ሰላም እንደምን አላችሁ ይህ ዩኒቨርሲቲ ሪሚዲያል ፕሮግራም ማትማቲክስ ዩኒት 4 ኮኦርዲኔት ጂኦሜትሪ የሚለው ዩኒታችን ሲሆን ኮኒክ ሴክሽን በሚለው ቶፒክ ውስጥ ሃይፐርቦላ የሚለው ክፍል ላይ ደርሰናል ማለት ነው። ከዚህ ቀደም እንግዲህ ሶስት ነገሮችን አይተናል። ከኮኒክ ሴክሽን ሰርክልን አይተናል፣ ፓራቦላን አይተናል፣ እንዲሁም ኤሊፕስን አይተናል። and today we'll discuss about hyperbolas በሚል ቶፒክ ዙሪያ እንመማራለን። ለቻናሉ አዲስ ከሆናችሁ ሰብስክራይብ እንዲሁም ላይክ በማድረግ መጀመር ይኖርባችኋል ማለት ነው። በየጊዜው የሚለቀቁ ሌሎች ፓርቶችም ወደ እናንተ እንዲመጡላችሁ ደግሞ የደወል ምልክቷን መጫናችሁን እንዳትረሱ ላለው ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። ሃይፐርቦላን እንግዲህ ዲፋይን በማድረግ እንጀምራለን። Hyperbola is defined as a locus of points ልክ እንደ ሌሎች ሁላ እንደነ ኢሊፕስ እንደነ ፓራቦላ እንደነ ሰርክል ሁላ locus of points ነው ወይም የፖይንቶች ስብስብ ነው። In the plane says that the difference between the distance from two fixed points is constant. ኢሊፕስ ላይ the sum of ነበር የሚለው the sum of the foci is constant ነበር የሚለው። እዚህ ጋር ደግሞ the difference ልዩነቱ መቀነስ ነው የምንጠቀመው፣ እዚህ ኢሊፕስ ላይ ደግሞ መደመር ነው የምንጠቀመው። the fixed point is called foci ናቸው and the point midway between the foci is called center of the hyperbola እንላለን። ስለዚህ ሴንተር በፎከሱ መካከል አለን። አዎ ኢሊፕስ ላይም ሴንተሩ ያለ በፎከሱ መካከል ነው። እንዲሁም ሁለት ፎከሶች አሉን፣ ኢሊፕስ ላይም ሁለት ፎከሶች አሉን። ልዩነቱ ኢሊፕስ ላይ the sum of ነው የሚለው፣ እዚህ ጋር ግን the difference between ነው። ልዩነት ውስጥ ነው እንጂ ተመሳሳይ የሆነ ዲፊኒሽን ያለው። ስለዚህ ፓራቦላ እንግዲህ የኮኒክ ሴክሽን ክፍል ነው። የሆነን ኮን ሁለት ኮኖች አንዱ ኦፕን አፕዋርድ የሆነ አንዱ ደግሞ ዳውንዋርድ የሆነ ቨርቲካሊ ስንቆርጠው የምናገኘው ፕሌን ፊገር ነው ሃይፐርቦላ ማለት። ስለዚህ ልክ እንደ ሌሎቹ ሃይፐርቦላም ላይ ተርሚኖሎጂዎች አሉ። ለምሳሌ እንደምታዩት ከኤ እስከ ኤ ፕራይም አለኝ፣ ከቢ እስከ ቢ ፕራይም አለኝ፣ ቪ ፕራይም አለ፣ ኤፍ ፕራይም ኤፍ አለኝ፣ ሲ አለችኝ። እነዚህ ነገሮች ምንድናቸው? ሲ እንግዲህ ሴንተር ነች ተብያለሁ። ኤፍም ፎከስ ነች፣ ኤፍ ፕራይም ፎከስ ነች፣ ቪ ፕራይምም ቨርቴክስ ነው፣ ቪም ቨርቴክስ ነው። ከዛ እዚህ ጋር እንግዲህ ተመልከቱ ኤፍ ፕራይም ፎከስ፣ ሲ ሴንተር፣ ቪ እና ቪ ፕራይም ደግሞ on each branch of the hyperbola nearest to the center are vertex ይባላሉ። ቪ ፕራይም ላይኑ ደግሞ ከቪ እስከ ቪ ፕራይም ያለው ይሄ ላይን ደግሞ ወይም ዲስታንሱ ምን እንለዋለን? ትራንስቨርስ አክሲስ እንለዋለን። ትራንስቨርስ አክሲስ of the parabola and CV ከሲቪ ፕራይም ጋር እኩል ነው። ኦኬ and denoted by a CF ከሲኤፍ ፕራይም ጋር እኩል ነው፣ በሲ ሪፕሬዘንት ይደረጋል። እንግዲህ ስለ ፓራቦላ ስንማር የምታስታውሱ ከሆነ ሲ ኤ ቢ የሚባሉ ነገሮች ሃይፐርቦላ ላይ እናገኛቸዋለን፣ ነገር ግን ዋጋቸው የተለያየ ነው ብለናል። አሁን በፓራቦላ ጊዜ ትልቁ ማን ነበረ? ኤ ነበረ። በሃይፐርቦላ ጊዜ ግን ትልቁ ሲ ነው። ስለዚህ ሲ ስኩዌር ማለት ቢ ስኩዌር ፕላስ ኤ ስኩዌር ነው። The line segment symmetry perpendicular to the transverse axis at the center, which has a length of 2b is called conjugate axis. Conjugate axis ማለት እንግዲህ ከቢ እስከ ቢ ፕራይም ያለው ነው። conjugate axis ከኤች እስከ ኤች ቢ ነው፣ ከዚህ ቢ ነው። twice of b conjugate axis ነው። ኦኬ ስለዚህ እነዚህን ነገሮች መያዝ ያስፈልጋል። The end point of B and B prime is called of the conjugate axis of the hyperbola is called co-vertex ይባላሉ። co-vertex V እና V prime vertex ናቸው። B እና B prime ደግሞ co-vertex ይባላሉ። Eccentricity of the hyperbola usually denoted by small e is the ratio of the distance between two foci to the length of the transverse axis ይለኛል። እንዴት ነው ካልኩሌት የሚደረገው? E which is equals to distance between the two foci over length of the transverse axis. እንግዲህ the distance between two foci small c ነው and length of the transverse axis ደግሞ a ነው። ኦኬ transverse axis ማለት v prime v ማለት ነው። ከv prime እስከ v ያለው ርቀት ነው። and distance between the two foci ደግሞ በf እና በኤፍ ፕራይም መካከል ያለው ርቀት ማለት ነው፣ ወይም ኤፍ ፕራይም
በሲ ይወከላል። ስለዚህ ሲ ኦቨር ኤ ተዝቀደም እንደዛ አድርገን ነው ፓራቦላ ላይ ስንሰራ የነበረ ማለት ነው። which is a number greater than 1 ከአንድ መብለጥ አለበት። በኢሊፕስ ጊዜ ግን ከአንድ በታች ነው። እንደውም ካልኩሌት ስናደርግ 0.8 ምናምን የሚመጣ ኤግዛምፕሎች ሁሉ አሉ። ስለዚህ እዚህ ጋር ደግሞ the chord with end points on the hyperbola pass through the foci and perpendicular to f prime is called lattice rectum። የቱ ማለት መሰላችሁ? a prime በፎከሱ ላይ የሚያልፈው ወይም ይሄ ማለት ነው ምን ይባላል? lattice rectum። lattice rectum እንግዲህ ስንት ለማን ላይ አይተነዋል? ኢሊፕስ ላይ አግኝተነዋል። እንዲሁም ማንጋና ያገኘነው ፓራቦላም ላይ አግኝተነዋል። አሁን ሃይፐርቦላም ላይ ያገኘነው ማለት ነው። ስለዚህ lattice rectum ሶስቱም ጋር አለ ማለት ነው። ከዛ ቀጥለን እንግዲህ ምንድነው የምንሄደው? ወደ ኢኩዌሽናችን ነው የምንሄደው። ከዛ በፊት ግን ሃይፐርቦላ ለምን ይጠቅማል? ግራፍ ኦፍ ኢኩዌሽን ኢን ኬሚስትሪ፣ ፊዚክስ፣ ባዮሎጂ፣ ኢኮኖሚክስ ለምሳሌ ቦይልስ ሎ፣ ኦሆምስ ሎ፣ ሰፕላይ ኤንድ ዲማንድ ከርቭ እነዚህን ለመስራት ሃይፐርቦላ እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ ጥቅም የሌለው ነገር የለም። ወደ ኢኩዌሽናችን ስንሄድ እንግዲህ የመጀመሪያው ኢኩዌሽን ኦፍ ሃይፐርቦላ with the center at the origin and whose transverse axis is horizontal። ትራንስቨርስ አክሲስ ሆሪዞንታል የሆነ ወይም ሆሪዞንታል ሃይፐርቦላ ማለት ነው። እንዲሁም ኦሪጂኑ 0 ማን ነው? ሴንተሩ 0 ወይም ኦሪጂን የሆነ እንሰራለን። So consider a hyperbola with a foci f prime minus c, 0 እንዲሁም f c, 0 and ሴንተሩ 0, ለምንድነው 0, ያልኩት? ኦሪጂን ስለተባልኩኝ ማለት ነው። Then a point p x, y is on the hyperbola if and only if እንግዲህ p ይቺ ፖይንት on the hyperbola ናት ልላት ምችል ምን ሲሆን ነው? ተመልከቱ pf minus pf prime which is equals to plus or minus 2a ከሆነ ነው። ኢሊፕስ ላይ ማይነስ በምትለው ቦታ ምንድን ነበረች? ፕላስ ነበር የምትለው። ምክንያቱም ዴፊኒሽኑ ላይ the sum of ነበር የሚለው። እዚህ ጋር ደግሞ the difference of ቅድም ላይ ደጋግሜ ስነግራችሁ ነበረ ሃይፐርቦላ ዴፊኒሽን ላይ the difference of ስለሚል ማለት ነው። ስለዚህ adding this value both sides of the above equation ይላል። እዚህ እንግዲህ further simplification እንጠቀማለን። እዚህ ጋር እንግዲህ ይሄን ማቃለል ማባዛቱ ማካፈሉ ላይ ትኩረት አናደርግም። የምንይዘው ፎርሙላችን ነው። ምክንያቱም the time is too short ብያችኋለሁ። ዲቴል የምትፈልጉ ከሆነ 11ኛ ክፍል መጽሐፍ ላይ ለነሱ የተሰራ ቪዲዮ አለ። እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። then መጨረሻ ላይ ምንድነው የሚመጣልኝ መሰላችሁ? minus b square x square plus a square y square which is equal to minus a square b square። ስለዚህ both side ለማይነስ a square b square አካፍላለሁ እዚህም እዚህም ምን ይመጣልኛል? x square over a square minus y square over b square which is equal to 1። አሁን ይሄ ፎርሙላ ከኢሊፕስ በምንድነው የሚለየው ካል ኢሊፕስ ላይ ፕላስ ነው ያለው፣ ሃይፐርቦላ ላይ ደግሞ ማይነስ ነው ያለው። ከዛውጭ ተመሳሳይ ነው። ስለዚህ ይሄ ምን እንለዋለን? this is the equation of the standard form of equation of hyperbola with a center 0, and transverse axis horizontal ማለት ነው። ምሳሌዎች አሉን እዚህ ጋር። ምሳሌ find the equation of the hyperbola if the foci are f 2,5 and f prime minus 4,5 and the transverse axis is 4 units long. draw the graph of the hyperbola ይለኛል። እንግዲህ የተሰጡኝን መረጃዎች ተጠቅሜ የተጠየቁትን ነገር መስራት ይኖርብኛል። አሁን እዚህ ጋር ተመልከቱ። በኤፍ እና በኤፍ ፕራይም መካከል ሴንተሩ አለኝ። እንግዲህ ኤፍ እና ኤፍ ፕራይምን ዳር እና ዳር ላይ ነው ማገኛቸው። ኦኬ በኤፍ እና በኤፍ መካከል አሁንም ማን አለ? ቪ እና ቪ ፕራይምም አለ፣ ሲም አለች። the midpoint of f prime is the center of the hyperbola። ስለዚህ midpoint ፎርሙላ ተጠቅሜ እነዚህ በተሰጡኝ ዳታዎች መሰረት ማለት ነው ምንን አገኛለሁ? ሴንተርን። midpoint ፎርሙላ ደግሞ ስለ ላይን ኢኩዌሽን ወይም ስትሬት ላይን ስንማር midpoint ፎርሙላ በቀላል መንገድ ይገኛል። ኦኬ ስለዚህ ሴንተሬ ማን ይሆናል? -1,5 ይሆናል ማለት ነው። ከየት ነው ያመጣሁት? እነዚህን ሁለት ፖይንቶች በመጠቀም midpoint ፎርሙላን ተጠቅሜ ማለት ነው። ኦኬ
then the transverse axis is twice of a ነው transverse axis እንግዲህ twice of a ነው transverse axis ግን ምን ያክል ይርቃል ተብያለሁ 4 ዩኒት ያክል ይርቃል ተብያለሁ ስለዚህ 2a which is equal to 4 የa ዋጋ 2 መጣ f prime ደግሞ twice of c ነው የc ዋጋ ይታወቃል ኦኬ የc ዋጋ ይታወቃል ስለዚህ ምን አደርጋለሁ 2 times c which is equals to 6 ነው እዚህ ጋር የc ዋጋ ሳይሆን የሚታወቀው ሌንግዙ ነው የሚታወቀው f prime ነው የሚታወቀው ፖይንቶቹ ስለተሰጡኝ በሁለት ፖይንቶች መካከል ያለውን ርቀት ዲስታንስ ፎርሙላን ተጠቅሜ ነው ማገኘው ስለዚህ ዲስታንስ ፎርሙላ ተጠቅሜ ሲሰራ 6 ይመጣልኛል ስለዚህ f prime ደግሞ twice of c ጋር እኩል ነው so twice of c which is equal to 6 over to ሳደርገው የc ዋጋ 3 ይመጣል ስለዚህ ምን አደርጋለሁ b square which is equals to c square minus a square ነው b ስላልታወቀ ማለት ነው ስለዚህ c ስንት ነው 3 ስኩዌር ሳደርገው 9 ይመጣል 9 a ስንት ነው 2 ነው ስኩዌር ሳደርገው 4 ይመጣል ስለዚህ 9 minus 4 5 የb ዋጋ ስንት ነው ማለት ነው ማለት የb ስኩዌር ዋጋ 5 ነው ማለት ነው ከዛ ምንድነው ማረጋው ፎርሙላዬን ማስገባት a ስኩዌር ታወቀ b ስኩዌር ታወቀ ቀጥታ አስገባለሁ ኦኬ then እዚህ ጋር ደግሞ h, k ወይም ሴንተሮች ይታወቃሉ እዚህ ላይ -1 እና 5 ስለዚህ x plus h ነበረ h ስንት ነች -1 ነች I mean x minus h ማለት ነው ስለዚህ x minus of -1 plus ይሆናል ዶል ስኩዌር ኦቨር a ስኩዌር minus y minus k የk ዋጋ ስንት ነው 5 ዶል ስኩዌር ኦቨር 5 which is equals to 1 አደርጋለሁ ስለዚህ ጀነራል ፎርሙላዬ ይሄን ዳታ ተጠቅሜ ይሄ ይመጣልኛል ማለት ነው then ግራፌ ደግሞ ልክ እንደዚህ ይመጣል እዚህ ያገኟቸው ነጥቦች በሙሉ ተጠቅሜ ሳሰምር ይሄን አገኛለሁ ሴንተሪ እንደምታዩት -1.5 ነው ቨርቴክስ ይታወቃል ላይ አግኝቻለሁ ፎከስ ኦኬ እነዚህ ነገሮች ታገኙ በቀላሉ ኮንስትራክት ማድረግ ወይም ስኬች ማድረግ እችላለሁ ማለት ነው ፓራቦላ ላይን ማን ነው ሃይፐርቦላ ላይን ማለት ነው ሌላ አሲምፕቶት የሚባል ነገር አለ ሃይፐርቦላ ላይ አሲምፕቶት ሁለት አሲምፕቶት ናቸው ያሉን if a point p on the curve moves farther and farther away from the origin the distance between p and some fixed line tends to 0 then such a line is called an asymptote of the curve እንግዲህ አሲምፕቶት ማለት የማይነካ ግን የሚጠጋ የማይነካ ማለት ነው አይነኬ አይነት ነው የሚለው ኦኬ ስለዚህ እዚህ ጋር አሁን እንግዲህ ይሄን ኢኩዌሽን ተመልከቱት x square over 9 minus y square over 16 which is equals to 1 ተሰጥቶኛል እዚህ ላይ ከዛ በፊት ግን ሆሪዞንታል ኢሊፕስ ማን ነው ሃይፐርቦላ እና ቨርቲካል ሃይፐርቦላ ለመለየት ቀድሞ የx ዋጋ ከመጣ ሆሪዞንታል ነው የy ዋጋ ከመጣ ደግሞ ቨርቲካል ነው ኦኬ እሱን ያዙልኝ ስለዚህ እዚች ጋር ያለችው ነገር የሆሪዞንታል ነች x square over 9 minus y square over 16 which is equals to 1 ስለዚህ የምንድነው ሆሪዞንታል ነው so consider the hyperbola with the equation x square over a square minus y square over b square which is equal to 1 then this equation is equivalent to x over a minus y over b times x over a plus y over b which is equals to 1 okay አሁን እንደምታዩት x over a እዚህ ጋር ማይነስ እዚህ ጋር ፕላስ ምን ማለት መሰላችሁ a minus b times a plus b አይነት ፎርም ማለት ነው ይሄ ሲተነተን ነው ይሄን የሰጠን ተንተና ነው ባይዘው ስለዚህ x over a minus y over b ይችም ማለት ነው which is equals to ብለን ይሄንኛው ወደዚህ ስንወስደው both side አካፍለን ማለት ነው both side ለx over a plus y over b ስናካፍለው ይሄ ይመጣልናል ab over bx plus ay አሁን ይሄን ሁሉ ምናደርግበት አሲምፕቶት ለማግኘት ነው one branch of hyperbola lies in the first quadrant if the point p in the hyperbola moves farther and farther away from the origin on this branch of the hyperbola then x and y becomes infinite and ab over and tends to 0 ማለት ነው ስለዚህ ab
ኦቨር ቢኤክስ ፕላስ ዋይ። ይሄ ማለት ምን ማለት ነው? አሁን ተመልከቱ። ከዚች ላይ ተነስተን ኤክስ ማይነስ ኤ ኦቨር ዋይ ኤክስ ኦቨር ቢ ኤክስ ኦቨር ኤ ማይነስ ዋይ ኦቨር ቢ which is equal to 0 ኦር ዋይ which is equal to ቢ ኦቨር ኤ ኤክስ እንደማለት ነው ይሄ። ኦኬ ምክንያቱም ይሄን ወደዚህ ውሰዱት ኤ ኦቨር ኤክስ ኦቨር ኤ which is equal to ዋይ ኦቨር ቢ ስለሚመጣ ስለዚህ ዋይ which is equal to ቢ ኦቨር ኤክስ ይሆናል። is an asymptote to the graph of the hyperbola። ይቺ አሲምፕቶት ነች። የአሲምፕቶቷ ኢኩዌሽን ይቺ ነች እያለ ነው። ያንደኛው ማለት ነው። ሌላኛው አሲምፕቶት እንግዲህ ሁለት አይነት ነው። y which is equals to minus b over a x ደግሞ ሌላኛው አሲምፕቶት ነው። is the asymptote to the graph of the hyperbola. If you interchange x and y in the equation x square over a square minus y square over b square which is equal to 1 እዚህ ኢኩዌሽን ላይ x እና y ኤክስቻንጅ ብናደርግ አዲሱ ኢኩዌሽን y square over a square minus x square over b square which is equal to 1 ይሆናል። and represent a hyperbola with a foci 0, minus c and f prime 0, c vertex 0, minus a and 0, a covertex ደግሞ minus b, 0 and p prime p, 0 ሴንተሩ 0 0 ትራንስቨርስ አክሲሱ ደግሞ y axis ይሆን እናገኛለን። in this case the line y which is equal to plus or minus a over b x are the asymptote of the graph of the hyperbola ይሆናል እያለ ነው። ይህ በምን ጊዜ ማለት ነው? በቨርቲካል ጊዜ፣ በቨርቲካል ሃይፐርቦላ ጊዜ። ላይ ያየነው ደግሞ በሆሪዞንታል ሃይፐርቦላ ጊዜ ማለት ነው። ኦኬ ከዛ እዚህ ጋር ደግሞ ሴንተራችን እንትን ቢልስ፣ ሴንተራችን ከኦሪጂኑ ውጭ ቢሆንስ፣ h, k ቢሆንስ? ስለዚህ ምንድነው የምንጠቀመው? ልክ ይሄን ኢኩዌሽን እንጠቀማለን። x minus h ዞል ስኩዌር ኦቨር a ስኩዌር minus y minus k ዞል ስኩዌር ኦቨር b ስኩዌር which is equal to 1 እንዳለ ሆኖ ምንድነው የምናደርገው? ተመልከቱ እዚህ ጋር አሁን y ስኩዌር ኦቨር a ስኩዌር minus x ስኩዌር ኦቨር b ስኩዌር which is equal to 1 with ሴንተሩ 0 0 ሲሆን ነው። ይሄ ደግሞ እንደዚህ አይነት ኢኩዌሽን የሚሰጠን ደግሞ ሴንተራችን ምን ሲሆን h, k ሲሆን። ስለዚህ እንደዚህ አይነት ኬስ ሲሰጠን አጠቃላይ ተመልከቱ በቴብል ተቀምጦልናል። ጠቅለል ሲያደርገው ኢኩዌሽናችንን ተመልከቱት። የመጀመሪያው ሆሪዞንታል ሃይፐርቦላ with ሴንተር 0 0 ነው። እንደምታዩት ነው x ከa ጋር ቀድሞ ነው የመጣው። ሆሪዞንታል ነው ትራንስቨርስ አክሲስ ወይም ባጭሩ ፓራቦላው ማነው ሃይፐርቦላው ሆሪዞንታል ነው። ዴን አሲምፕቶታችን y which is equal to plus or minus b over x ነው። either plus b over x or minus b over x ነው። እዚህ ጋር ደግሞ ይሄም አሁንም ሆሪዞንታል ነው ግን ሴንተራችን h, k ሲሆን ነው። ኦኬ በዚህ ጊዜ ደግሞ አሲምፕቶታችን ምን ይሆናል አለ y minus k which is equals to plus or minus b over a into x minus h ይሆናል። ይሄ የሆሪዞንታል ፓራቦላ ሴንተሩ h, k ሲሆን አሲምፕቶቱ ነው ማለት ነው። እዚህ ጋር ደግሞ ቨርቲካል ሃይፐርቦላ ሲሆን ሴንተራችን 0 0 ሲሆን y ይቀድማል ብያችኋለሁ። y ስኩዌር ኦቨር a ስኩዌር minus x ስኩዌር ኦቨር b ስኩዌር which is equal to 1 ቨርቲካል ነው። then y which is equal to plus or minus a over b x እዚህ ጋር b over a ነበር እዚህ ጋር ተገለበጠ። and ሴንተራችን h, k ሆኖ ቨርቲካል ሃይፐርቦላ ሲሆን ደግሞ y minus k which is equals to plus or minus a over b እዚህ ጋር b over a ነበር እዚህ a over b into x minus h ይሆናል። ስለዚህ እቺን ቴብል መያዝ ያስፈልጋል ማለት ነው። ከተጠይቃችሁ በዚህ ቴብል መሰረት ነው አሲምፕቶቱን ልንሰራው የምንችለው ማለት ነው። ለምሳሌ እዚህ ጋር find the asymptote of the hyperbola if the focus are f 2, 5 and f prime minus 4, 5 and the transverse axis 4 unit long ተብሎ ተሰጥቶናል። ስለዚህ እነዚህን ጊቭን መረጃዎችን ተጠቅመን እንዴት አድርገን የተጠየቀውን ጥያቄ መስራት እንችላለን ወይም አሲምፕቶት። ሶ በተሰጠን ምሳሌ መሰረት እንግዲህ ኢኩዌሽናችን ይሄ ነው የሚሆነው x plus 1 whole square over 4 minus y minus 5 whole square over 5 is equal to 1 ነው የሚመጣው።
the asymptote of the hyperbola are እንግዲህ x ነው ቀድሞ የመጣው እዚህ ጋር ምን አይነት ነው ካል ሆሪዞንታል ነው። ሆሪዞንታል ማለት በዚህ y minus k which is equal to plus or minus b over a into x minus h የአሲምፕቶታችን ኢኩዌሽን ነው። ስለዚህ የk ዋጋ ይታወቃል፣ የa ዋጋ፣ የb ዋጋ፣ የh ዋጋ ይታወቃል። ቀጥታ መተካት ነው እንደምታዩት እዚህ ጋር። ስለዚህ ተካካናቸው y which is equal to plus or minus root 5 over 2 into x plus 1 plus 5 ይሄ ኢኩዌሽን ኦኬ። ይሄ ኢኩዌሽን እንግዲህ አሲምፕቶት ነው ማለት ነው። አሲምፕቶት ስንል የሆነ ላይን ነው የሚሰመር ላይን ነው። ሃይፐርቦላውን ሳይነካው ታኮት የሚያልፍ ማለት ነው። which gives the line with the equation y which is equals to root 5 over 2x plus root 5 plus 10 over 2 and y which is equal to minus root 5 over 2x plus 10 minus root 5 over 2 ሁለት ነው እንግዲህ አማራጭ ምክንያቱም ፕላስ ኦር ማይነስ ተብሎ ስለተሰጠኝ። ስለዚህ ሁለቶቹ ኢኩዌሽኖች አሲምፕቶቶች ናቸው ማለት ነው። ምናልባት ስዕል ካለ እስቲ እኔ አሲምፕቶት ያለበት ኦኬ የለም። ግን አሲምፕቶቱ እንደመሰላችሁ የሚሰመረው ልክ እንደዚህ ነው መጥቶ የሚሰመረው እንደዚህ አንደኛው እንደዚህ ይሄዳል። ያ ማለት አንዷ ይችን ታካ ትሄዳለች ልክ እንደዚህ ስትሄድ፣ አንደኛዋ ደግሞ እንደዚህ ሆና ስትሄድ ኦኬ። ስለዚህ እዚህ ሴንተሩ አካባቢ ላይ ኢንተርሴክት ይደራረጋሉ ሁለቶቹ አሲምፕቶቶች ማለት ነው። ኦኬ ስለዚህ በዚህ መሰረት መረዳት ያስፈልጋል ማለት ነው። አንድ ምሳሌ እንድገም። find the equation of the hyperbola with the vertex 1,2 and 1,-2 and b which is equal to 2 እንግዲህ ቨርቴክሳችን እንደምታዩት የመጀመሪያው ቫልዩ ምንድነው? ኮንስታንት ነው። ሁለተኛው ቫልዩ ቫሪ ያደርጋል። ቫሪ ያደረገ ማለት ምን አይነት ሃይፐርቦላ ነው ማለት ነው? ቨርቲካል ሃይፐርቦላ ነው። የy ቫልዩ ነው እንትን እያለ ቫሪ ያደርጋለው። ስለዚህ the vertex lies on the vertical line. Thus the equation must have the form y minus k whole square over a square minus h minus x minus h whole square over square which is equal to 1 ይሆናል ማለት ነው። ስለዚህ የb ዋጋ ተሰጥቶኛል። እዚህ ጋር ደግሞ የማን ዋጋ ማግኘት እችላለሁ? ቨርቴክስ ከተሰጠኝ የሲን ዋጋ ማግኘት እችላለሁ ማለት ነው። ወይም የn ዋጋ ማለት ነው። እዚህ ጋር ተመልከቱ the center is the mid point away between 1,2 እና 1,-2 so center 1,0 ይሆናል። ኦኬ ከዛ and also to a which is equal to vv prime 4 ዩኒት ሎንግ ተብዬ ተሰጥቻለሁ አይደል? ኖ አልተሰጠውም። የb ዋጋ ነው የተሰጠውኝ። ስለዚህ በሁለቶች ፖይንቶች መካከል ያለውን ዲስታንስ ተጠቅሜ ነው 4 ያልኩት። ከዛ to a which is equal to 4 የa ዋጋ 2 ይመጣል። ዜን n ካገኘው b ደግሞ ተሰጥቶኛል 2 ተብሎ። ስለዚህ a እና b ካገኘው ኢኩዌሽንን ማስቀመጥ እችላለሁ። ስለዚህ y square over 4 minus x minus 1 whole square over 4 which is equal to 1 ኢኩዌሽን ይሆናል ማለት ነው። ሌላኛ sketch the hyperbola with the equation 16y square minus 9x square which is equal to 144 ይሄን ደግሞ ምንድነው ማድረገው? ኦቨር 144 ኦቨር 144 አደርጋለሁ both side ዜን ፎርሙ ልክ እንደዚህ ሳቃለው ምን ይመጣልኛል? y square over 9 minus y square over 16 which is equal to 1 ይመጣል። ስለዚህ የዚህ እንግዲህ የማን ዋጋ የa ዋጋ ይታወቃል፣ የb ዋጋ ይታወቃል። a ማለት 3 ነው፣ b ማለት ደግሞ 4 ነው። ሩት ስታስገቡት ማለት ነው። ሴንተራችን 0,0 ነው እንደምታዩት y እና x ብቻውን ስላለ እቺ ኮማ ኬ ስለሌለ ማለት ነው። እዛ ቨርቴክስ ይታወቃል። ኦኬ 0, -a እና 0, a ስለሆነ ማለት ነው። ዜን ሲን ማግኘት እችላለሁ። a እና b ስለተሰጡኝ c ስኩዌር ማለት a ስኩዌር + b ስኩዌር ነው። ስለዚህ c ማለት 5 ነው። 5 ከተሰጠኝ የሲ ዋጋ ፎከሴን ማግኘት እችላለሁ ማለት ነው። ወይም ፎኪ የሚባሉ ሁለቱንም ማለት ነው። ፎኪ እንግዲህ h, k - c እና h, k + c ነው ማለት ነው። ኦኬ ምን ስለሆነ እንደዛ አይነት እንትን ቨርቲካል ሃይፐርቦላ ስለሆነ ማለት ነው። ዴን አሲምፕቶቶችንም ማግኘት ይችላል። አሲምፕቶቶች እንግዲህ y which is equal to plus or minus a over b x ነው ለቨርቲካል። እንዲሁም ምን ማለት ነው? that is y which is equal to
ፕላስ ኦር ማይነስ 3/4 ምክንያቱም የኤ ዋጋ 3 የቢ ዋጋ 4 ስለሆነ ስለዚህ የዚችን ግራፍን መሳል እችላለሁ። ከዛ ተመልከቱ እዚህ ላይ ሃይፐርቦላውን ከሳለ በኋላ ምኑን ትቶታል? አሲምፕቶቱን አሲምፕቶቴ y which is equal to 3/4x 3/4x ልክ እንዴት ነው የሚመጣልኝ? እንደዛ አይነት ግራፍ ይመጣልኛል 3/4x እንዲሁም ማይነስ 3/4x ደግሞ እንደዛ አይነት ይመጣልኛል። ስለዚህ አሲምፕቶት የሚሆነው ለማን ነው? ለዚህ ግራፍ እና ለዚህኛው ግራፍ እንደዚህም በዚህ የሚመጣው ደግሞ ለዚህኛው ግራፍ እና ለዚህ ማለት ነው። ስለዚህ እንደዚህ አድርጌ የተሰጡኝን ጊቭን ዳታዎች በመጠቀም መስራት እችላለሁኝ ማለት ነው። ኦኬ ስለዚህ ሃይፐርቦላም ይሄን ይመስላል ማለት ነው። አጠቃላይ ኮኒክ ሴክሽን ይሄን ነው የሚመስለው። ዳት ማች ዲፊካልት የሚባል ነገር አይደለም፣ ቀላል ነው። ሪቪዥንም ስለሆነ ያን ያክል የሚከብዳችሁ ነገር አይደለም። አጠቃላይ ኮኒክ ሴክሽን እንግዲህ ሰርክል፣ ፓራቦላ፣ ኢሊፕስ እና ሃይፐርቦላ ይሄንን ይመስል ነበር ማለት ነው። ዩኒቱን ዩኒት 4ን ወይም ቻፕተር 4ን ኮኦርዲኔት ጂኦሜትሪ የሚለውን በዚህ እንጨርሳለን። በሚቀጥለው በቻፕተር 5 እንገናኛለን ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ቪዲዮ በሌላ ፕሮግራም እስከምንገናኝ ድረስ መልካም ሁሉ ተመኘው። መልካም ጊዜ። ባይ ባይ።